ታመሜ አልቀ ላይ ከቀረው 10 አመት ሆነኝ። ሶም ይሰጡኛል፣ ሳሙናም ይሰጡኛል፣ ዘይትም ይሰጡኛል። ሶም ስለሌላ አባትም ስለሌላቸው ትንሽ ከበድ ብሎ አሁን አልዳራቸኛው ችግር እንዳልገለ ስሞት ድረስ ልጁ ኃጢአት መሰረቱ መብል ነው። ጌታ እስኪመጣ ይዘገያል ብሎ በብርሃን የሚሄድበትን ያውቃል። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊው የእማማ ዳሰሳ መርሃ ግብራችንን እነሆ ጀምረናል። አብራችሁን ቆዩ። በማህበሩ የእቤት ለቤት ድጋፍ የሚደረግላቸውን የአልጋ ቁራኛ የሆኑ ወገኖቻችንን የመጎብኘትና መደበኛ የሆነውን ወርሃዊ የገንዘብ ድጋፍ በበጎ ፈቃደኞች ሲሰጣቸው የእማማ ሚዲያ በቦታው በመገኘት አነጋግሯቸዋል። የማርያም ወርቅምዬ አውራለሁ፣ እናገራለሁ። ከመጀመሩ እንደዚህ ሆንሹ? 5 አመት አካባቢ ደስ ይላል። ረዳት አለ? በምንድን ነው የምትተዳደሩት? እኛ ያው በሰው ረዳታ ነው ያለነው። ጠይቀው መተው ቁጭ ብለው አንዳንድ ነገር አጫውተው እንደ በሶ፣ ሳሙና፣ ልብስ ማጠቢያ ያው ይሰጠውን ይሄዳሉ። መልካም በዓል፣ መልካም ዘመን ይሁን። እሺ፣ ለእናንተም ይሁንላችሁ፣ እድሜና ጤና ይስጣችሁ። ሙሉ ስሞትን ይንገሩኝ። ነገ ወዳጆ። የት አካባቢ ነው ያለ ነው አሁን? ጉለሌ ወረዳ 7። አዎ። ከመጀመሩ ነው በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር መታገዝ የጀመሩት? ቆይቷል፣ ወደ 5 አመት ይሆናል መሰለኝ። በየወሩ በሶና ብሩም ይመጣል። በእናንተ በዚህ ምክንያት ነው አለው። እኔ ከአልጋ ላይ አልወርድም፣ አልጋ ላይ ነው ውሎ የሚያድር። በዚህ ነው ያለሁት እኔ። እግዚአብሔር ስጦትና በፊት 300 ብር ነው የሚያገኙ የሚሰጡኝ። አሁን ሞ ተጨምራላችሁ 450 ማለት ነው። እዝሜ ስጣችሁ፣ ተባረኩት። እግዚአብሔር ያኑራቸው፣ የደሃ አባት ናቸው። ስምሽ ማን ይባላል? ሙሉ ስምሽን ንገሪኝ። ፍቅርተ ተስፋዬ። የት አካባቢ ነው አሁን ያለ ነው? ጉለሌ ክፍለ ከተማ ወረዳ 7። በማህበሩ ምን ያህል ጊዜ ሆነሽ መታገዝ ከጀመር? እንዴ ወደ 9 አመት። ገንዘብ፣ በሶ፣ ስኳር፣ ሳሙና፣ ይሄም የለበስኩ ሹራብ። እኔ እናት የለኝ፣ አባት የለኝ፣ እህት የለኝ፣ ወንድም የለኝ፣ ምንም ዘመድ የለኝ። ይህንም መድኃኔዓለም አውቆ እሳቸው አታዊ አነሳስቶ እንዲረዱኝ አድርጎ እስካሁን ላደረሱኝ ጊዜ መድኃኔዓለም ዋጋቸውን ይፈላቸው። አባቴ በሕይወት ዘመን በነበረ ሰዓት ሲያመኝ አማኑኤል እየወሰደ እያሳከመ ይከታተለኝ ነበር። አሁን እሱ ሲሞት ማንም የለም። አታዊን ከሰው በላይ ያርግልኝ እግዚአብሔር። የምን ቋንቋ አላገኝም። እሱ ውለታቸውን ይክፈላችሁ። እናንተም የሰበሳችሁ መድኃኔዓለም ዋጋችሁን ይክፈላችሁ። ስምሽን እስከና አባትሽ ታስታውቂልናለሽ? ስሜ ወርቅነሽ ማሞ ይባላል። የት አካባቢ ነው ያለ ነው አሁን? አዲሱ ገበያ ሸገር ጀርባ ማለት ነው። ታመሜ አልጋ ላይ ከቀረው 10 አመት ሆነኝ። በራሴ በግሌ በመንግስት ሆስፒታል የቻልኩትን አድርጌያለሁ፣ ግን በመንግስት ሆስፒታል የኔ ሕክምና አይሰጥም። ምንድን ነው ህመሙ? ህመሜ አሁን እንዳየሽኝ ቆሜ ለመሄድ የነዚህ ሁለት እግሮቼ መገጣጠሚያ አጥንቶቹ መስራት አለበት፣ ነርቡ መሰራት አለበት። የገንዘብ ድጋፍ ያደርጉልኛል። የበሰ በቃ ማህበሩ የሚችለውን ያደረገልኝ ነው። ግን እንዲህ ስልሽ በፊት ካልጋ ላይ አልወርድም ነበረ። እነሱ ራሳቸው እንዲህ ካልጋ ላይ እንደዚህ እያቀፉኝ ነው እስከ አመት በላይ ማለት ነው። ከዛም በኋላ ነው በክራንች እያልኩኝ ምናምን። አሁን ይቺ ቤት እንዴት ልንቀሳቀስ የቻልኩበት በበዓሉ ህክምና ምክንያት ነው። 300 ነበረ በአሁኑ በቀደም 440 ተሰጥቶኛል። ቢያሳክመኝ ብድን ደስ ይለኛል። የኢትዮጵያ ህዝብ ምለምን አሳክሙኝ። አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። በጣም ነው አመሰግነው። ማህበሩን አመሰግናለሁ። ባታይን አመሰግናለሁኝ። ስሞትም አለበል ተዋብጭ ገዳ። የት አካባቢ ነው አሁን ያለ ነው? ሰቤ መዘጋጃ ጉለሌ ወረዳ 7። ይጠይቁኛል፣ ብር ይሰጡኛል። በወር 300 ነበር፣ አሁን 450 ነው። ባለፈ ጊዜ ላይ የመስከረም እየተሰጠኝ እንደገና ደግሞ በሶም በጣም እየረዱኝ ነው። እግሬም ስለማልችለው ሰርቼ ማብላት ስለማልችለው እግሬ ሊያሳያችሁ ይችላለሁ። እብጠት አለው፣ እንደ ልቤ ለማሄድ አልችልም። እጅ ደግሞ ይታያል። ትንሽ የተባለው በጣም እየረዳኝ ነው። እግዚአብሔር ይባርካችሁ። በጣም ጤንነታችሁን እግዚአብሔር ይባርካችሁ። ማይበሩም የተባረከውን ይህ ኪስ የወጣበት ኪሳቸውም ይባረክ። ስሙትን ይንገሩን በቅድሚያ። እቴኔ ዘውዴ ይባላለሁ። እዛ ሳገለግል ወደ 17 ነው ወደ 18 ዓመት። ከዛ ድካም መጣ። እንዲርዱኝ ሳለ ሳላስበው ይሄ እርዳታ መጣ። በሶ አለ፣ ስኳር አለ፣ ሁሉ ነገር ሳሙና አለ። መተው ጉባኤዎቹ ይጠይቁኛል።
ስነ ጤንነቴ አይዞሽ በርቺ ሁሉ እና ብር 300 ነበር ሆደ አሁን 450 ነው እንደዚህ ሆኗል። ዛውን ተቀበል። አመሰግናለሁ። እግዚአብሔር ይስጥልኝ። ኪዳነ ብረት ይስጥልኝ። አሜን። እግዚአብሔር እንደዚህ ተሰብስባችሁ እንደመጣችሁ ኪዳነ ሰብስብ ያለ ከፍ ያለ እንጀራ ያድርሳችሁ ትስጣችሁ ጤናችሁን ትስጣችሁ ያባታችን ጸሎት አይለያችሁ። ወላ መንገሻ ነው አንንከ ለይትም ቁጭ ነው ምሎ ህመሞት ምንድነው? ጉልበቴ ነው። በስተክርስቲያን መሄድ ችግረኛል። ወሬቱን ኮምፒውተሩ ያልድም ለምን ጉልበቴ እንቀሰቀስማ። ህመሙ ከጀመሩት ምን ያህል ጊዜ ሆነው? 3 አመት። እግዚአብሔር ይስጥልኝ ይስጥልኝ። ጉልበታቸው ይባረክ። ማናሉኝ? ለውድነሽ ማጂ ቦር ያመጡልኛ በሶና ብር ነው። እሺ እግዚአብሔር ይስጥልኝ። አመት ያደረሰልኝ ከርማት አይበልልኝ። ከቁጥር ያጉላቸው ጤናቸውን ይስጣችሁ። አወዘነች ደጀኔ ባለሁት ሁኔታ ታማሚ ስለሆንኩ በማህመሩ በሶም ብርም ተደግፍ ያለው ልብስም መጥቶልኛል። እግዚአብሔር ይስጥልኝ። ፍራሻው ተገዝቶልኛል። አልጋ ተገዝቶልኛል። አሁን የሚቸግረኝ ብርድ ልብስ በቃ ብርድ ልብስ ሺ ተሺ እንደው ህይወታችሁ ከሰው በላይ ሆኖልኝ እንደ ወርቅ ሆኖልኝ። ስሞትን ይንገሩኝ። አረጋሽ ማበሩ እንግዲህ የሚቻል ነገር እነሱ ነገር ይሰጡኛል። ምንድን እነሱ ነው ያለ ገንዘብ ይሰጡኛሉ። ሰውን ያመጡልኛል፣ ያለብሱኛል። የሚጦሩም የሚያለብሱኝ እነሱ ናቸው። ጌታ ደግሞ እናንተ መንገዳችሁ ያሳምርላችሁ። ስሞትን ይንገሩኝ። በቀደች ይሳይ በስቶ ብዙ ይሰጡኛል። ለልዩም ለእኔም ይሰጣሉ። ይሄ ያመሃል። አዎ ይሄ ደግሞ የእርሱ ነው። እግዚአብሔር ይስጥልኝ። ያቆይልኝ። ተክፉ ይሰውርልኝ። ሀገራችን ሰላም ያርግልኝ። ሙሉ ስሞትን ይንገሩ። ማዋያጥሩ ዘባ ወልደየስ። በሶም ይሰጡኛል። ሳሙናም ይሰጡኛል። ዘይትም ይሰጡኛል። 300 ይሰጡኝ ነበረ። አሁንም ደግሞ ጨምረውልሻል ብለው 400 ነው 40 ነው እንዲህ አድርገውልኛል። ክብሪት እንኳን አይቀራቸው ሁሉን ይሰጡኛል። እግዚአብሔር ይስጥልኝ፣ ጸጋውን ያልብስልኝ። ሙሉ ስሞትን ይንገሩኝ። በመጀመሪያ እኔ አጠደ ወልዴ ነው። ባህታዊ እድሜ ይስጣቸው። እሳቸው የረዱ ነው። ብር ይረዱናል፣ በሶም ይሰጠናል። በፊት 300 ነበረ፣ አሁን አመት በዓል ጨምሮ ሰጡኝ። እድሜ ይስጥልኝ፣ ጤና ይስጣቸው። እሰጠኝ ሁሉ እግዚአብሔር ይስጠው፣ እሱ ይመዝግብለት። ደብሪቱ ገዳፊ ምንድን ነው የሚደገፉት ነገር ምንድን ነው? በሶ ይሰጡኛል። ክብሪት አይቀርብኝም፣ ሶፍት አይቀርብኝም፣ ያች ብሩም አይቀርብኝ። ተሳቸው ያለ አንድ አይቀርብኝም። እድሜ ይስጥልኝ። አውደ አመት ታመት አመቱ ያደርስልኝ። እድሜና እንጀራ ይስጣቸው። አሜን። አብሶ ለእኔ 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 ያቆይልኝ። አልማዝ አግዴ ልጄ እነሱ ጋር ታገለግል ነበር። እቺ የሞተችው እና እሷ ተሞተ ጀምሮ አልተለዩኝም። በሶ ይሰጡኛል፣ ፍራንክ ይሰጡኛል። የብረ ምሰሶ ያርግልን፣ እድሜ ይስጣቸው። እናንተም ጎንበስ ቀና ዝቅ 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 ብላችሁ ለእኛ እንዳገለገላችሁ እድሜና ጤና ይስጣችሁ። አሜን። ስሞትን ይንገሩኝ። እስከና አባቶት? አባች ገመችው እያለ አባቴም አልተለዩኝም። የሚቀብሩኝም እሳቸው፣ እማሳሙኝ እናንተ እሳቸው። ትራ ድረስ የተላከልኝ አባቴ። ዘራቸው ይባረክ፣ ቁርጥማት አይንካችሁ። አባቴ ውሎ ያግባልኝ። እምዬ ማርያም ትጠብቅልኝ። ስሞትን ማን ልበል? ሙሉነሽ ገላኩ እባላለሁ። እኔ ይከፋኛል እንኳ ስናገር ለሰው መሆን ሲገባ አይዞትም ማማ አይዞት፣ እሺ አያልቅሱ። ሊገና ሰው አስቸግራለሁ። ተመስገን ነው ብቻ። ብርም በሱም ይደረግልኝ ተባብሮ አይኔም ቢያስተካክሉልኝ ደስ ይለኛል። እድሜ ይስጣችሁ፣ እድሜ ይስጣችሁ። ክፉ አይንካችሁ፣ ስትወጡ ስትገቡ ይከተላችሁ። ስሜን እናት ይርዳ። ካሳየኋቸው በኋላ እየመጡ ቤት ለቤት እየመጡ ያለውን ነገር እያደረጉለት ነው የሚሄዱት። አሁን ላይ እድሜውም እየገፋ ሲመጣ፣ ሁሉም ነገር እየጨመረ ሲመጣ
በጣም ነው ማመሰግነው ጤፍም ተጀምሮልኛል በእንጀራ ነው አሁን ያለው ምን ጥሉም ሰላማ ያላምጥ መኮረኒ ምናምን አይበላም ፓስታ ወይ እንጀራ ነው በቀን አራቴ ይጎርሳል ለምንድነው ነበርው የሚወስደው ሳምባም ታማሚ ነው እስካሁን ድረስ አልተለየኝም ከኔ ጋር ናቸው በፊት በሚመጡበት ሰዓት ማስፈጨት ስለማልችል ከሱቅ እንጀራ ምናምን ዱቤ አመጣለሁኝ እኔ ከነሱ ተቀብዬ ዱቤ ሱቅ እንደነ መከፍለው ያለው ነገር ነግራቸዋለሁኝ አሁን እግዚአብሔር ይመስገን ሁለቴ ጤፍ አስፈጭተውልኛል ሳሙናም ኦሞም ነው ሁለቴም ጤፍ ሲፈጭ ሁለቴ ዘይትም ሰጣለሁ ትንሽ ካይምሮዬ አርፋ እንደው ጫንቆይ ነበር ለምን እሱ ብቻ አይደለም ያለው የሱ ታናሽም አለች ሰውም ስለሌላ አባትም ስለሌላቸው ትንሽ ከበድ ብሎኛል ያንን ችለውልኛል ሳሙና ምናምን አልገዛም ዱቤ አላመጣም ላርጎ አልገዛም የጫካ ጫፍ ላይ ነው ያለው ሮጥ ብሎ ምንድነው ነገር ይሄ ነው በየመለው ምህትም ጓደኛ የረባ ሰውም ከጎኔ ስለሌለ ለዛ ነው ግን አሁን እግዚአብሔር ይመስገን እኔም ታይምሮዬ ያረፈው ነው ተስገን ድንና ጤናሳቸውን ይስጣቸው ሁሉ ነገራቸውን እግዚአብሔር ይባርክልኝ ሻዬ ፈይሳ አልጋ ላይ ተተኛ 7 አመት እግዚአብሔር ነው ያመመኝ እግዚአብሔር አለውን ብር ትንሽ ትንሽ 20 ብርም 10 ብርም 100 ብርም ሰጡኛ በሷን መተጋገሩ ምንም የለኝ ምንበላ የለኝ ሰሪቼ ምበላ ሰው ነበርኩ አሁን አልጋ ላይ ተኛው ችግር እንዳልገለ ስሞት ድረስ ልጁን አደራችሁን አለ እናንተ ምንም የለኝም እናንተ ናቸው ዘመዶቼ እግዚአብሔር ይስጣቸው እሳቸው ያኑርልኝ ክብር አገኙ እግዚአብሔር ክብር ይስጣቸው ለኔ አስባችሁ እንዳመጣችሁ ጤናችሁን ይስጣቸው የኔን እንዳሰራችሁ ሌላው በጽፈት ቤቱ የተሰጠ የቀለብ ድጋፍ ነው በሸዋመር በርየው ሁለሌ ወረዳ 4 መደቶን ማጣው ተዛ እንደገና ደግሞ ተዝም ብለው የለኝም ተቀበሌ መመርከቻ ይጀመጣው ጤናችሁን ይስጣችሁ ለኔ እንዳሰባችሁልኝ እግዚአብሔር ያስብላችሁ መድኃኒዓለም ይደግፋችሁ እናንተን ክፉንካችሁ ወለችሁ ግቡ በማህበሩ የተሰጡ የስብከተ ወንጌል አገልግሎቶች ሲሆኑ በአዲስ አበባ ሀገረ ስብከት በቃሊቲ ክፍለ ከተማ ቀርሳ ፈለገ ብርሃን ለደታ ለማርያምና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከት አገልግሎት ነው ያ ባሪያ ጌታስ ኪመጣ ይዘገያል ብሎ ሊበላ ሊጠጣ ሊደበድብ ሊዘሙት ቢያስብ ወደ ኋላ ቢመለስ ጌታው በድንገት ይመጣል ጀሞ 2 ደብረ ገነት ቅድስት አርሴማና ቅዱስ ሚካኤል ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ቤተክርስቲያን ግን ዳንስ አታዘጋጅ ቤተክርስቲያን ግን ጭፈራ አታዘጋጅ ቤተክርስቲያን ግን ዘፈንና ስካር አታዘጋጁ ስለዚህ ነው ሃይማኖት መከራ ነው ያልኳችሁ ኃጢአት መሰረቱ መብል ነው ሐሳቡ እቅዱ ሁሉ ነገር የሚመጣው ጸበስ ጀምሩ ነው አይደለ ወገኖች በኢኦቲሲ ቴሌቪዥን በየሳምንቱ ረቡዕ ማታ 2 ሰዓት ተኩል በሚኖረን የአየር ሰዓት እንዲሁም መስከረም 8 2017 ዓመተ ምህረት በአዲስ አበባ ሀገረ ስብከት የግራር ደብረ አባይ ቅድስት አርሴማ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከት አገልግሎት ነው በብርሃን የሚሄድበትን ያውቃል እግዚአብሔር ብርሃን ነው ለእግርህም ለሰውነትህም ለህይወት ብርሃን እግዚአብሔር በብርሃን ተመላለሱ ማለት ነው የድንግል ማርያም ልጅ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እነሆ የዓለም ብርሃን ሆኜ መጥቻለሁ አዎ በብርሃን ሳላችሁ በብርሃን ተመላለሱ በብርሃን የሚሄድ አዎ የሚሄድበትን ያውቃል በጨለማ የሚሄድ ህዝብ ግን መከራ ውስጥ ነው የተከበራችሁ ውድ የእማማ ሚዲያ ተመልካቾቻችን የዚህ ሳምንት የማህበሩ ክንውን በተመለከተ ያስቃኘናችሁን ይመስል ነበር በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ማህበሩን መደግፋችሁን አትዘንጉ እያልን መልካም ሳምንትን ተመኘን